ሰላም ሰላም፣ ውድ ሳይቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። በዕለተ ሰንበት የተለያዩ አካባቢ ሆናችሁ ለምትከታተሉን ውድ ኢትዮጵያውያን፣ እንዲሁም አበሾች፣ የተለያዩ ሀገር ዜጎች በአጠቃላይ ስለምሰጡን አስተያየት ከልብ እናመሰግናለን። መረጃችንን እንደተለመደው ይዘን መጥተናል። የዛሬ መረጃዎቻችን የሚያተኩሩት ዱባይ ላይ ስለሚሰሩ ቢዝነሶች ይሆናሉ። ቀላል ቢዝነሶች፣ በሀበሾች የሚሰሩ ለሀበሾች የሚሆኑ ከዚህ በፊት የተሰሩ ያልሆኑ አሁንም በጣም ብዙ ከስተመር የሚኖራቸው በቀላል ገንዘብ መሰራት የሚችሉ ናቸው። ምንድን ናቸው? በደንብ የምና ይሆናል። ዝርዝር መረጃውን ነግራችኋለሁ። አብዛኞቻችሁ የተለያዩ ስራዎች ውስጥ ናችሁ እንደምትኖሩ እናውቃለን ዱባይ። ነገር ግን ይህንም ጎን ለጎን መሰራት የሚችል ወይም ሙሉ ለሙሉ መሰራት የሚችል ቢዝነስ ነው። በደንብ አብራርተን የት አካባቢ በምን አይነት ገንዘብ መሰራት ይችላል የሚለውን የምና ይሆናል። አብራችሁኝ ሆኑ። ስለምትከታተሉን ከልብ እናመሰግናለን። አዲስ ለሆናችሁ ሳይት ይባናል። በኢንተርናሽናል ቢዝነስ፣ በጉዞ፣ በቪዛ፣ በአለም አቀፍ መረጃዎች ወደ እናንተ ሁሌ ብቅ የምንል ቻናለን። እንግዲህ መረጃውን ነግራችሁ አለውኝ። ቤተሰብ ሆኖ ሼር፣ ላይክ፣ ኮሜንት በማድረግ እንደተለመደው አብራችሁኝ ነው። ዝርዝር መረጃውን ልንገራችሁ። እንግዲህ ዱባይ ላይ እንደተለመደው የተለያዩ ቢዝነሶች ይሰራሉ። ኢትዮጵያውያን በተለያዩ የቢዝነስ አይነቶች ውስጥ ተሰማርቶ ይኖራሉ። በብዛት ግን ኢትዮጵያውያን በቅጥር ቢዝነስ ውስጥ ነው የሚኖሩት። ወይ ሴልስ ነው ይኖራሉ፣ ወይ የቤት ሰራተኝነት፣ ወይንም ደግሞ በተለያዩ የቤት ኪራይ አከራይቶ የማከራየት እሱም በጣም ትንሽ ኢትዮጵያዊ ነው ያለው። በብዛት ሀበሾች፣ ኤርትራውያን አሉበት። በአጠቃላይ ግን ኢትዮጵያውያን ያሉበት ጥቂት ብቻ ነው። እንደ ቢዝነስ ከፍተው ልብስ የሚሸጡ ወይም ደግሞ ሌሎች ስራዎችን የሚሰሩ ሰዎች፣ ይህም ኮሚሽን፣ ሌሎች ስራዎችንም በግል ላይሰንስ አውጥተው የሚሰሩ ሰዎች በጣም ውስን ናቸው። ቢዝነሱ ሀገሩ ግን ሰፊ ነው። ኢትዮጵያውያንም ወደ ግማሽ ሚሊዮን የሚጠጉ እንዳሉ ነው ቁጥሩ የሚያሳየው። 400,000 500,000 ድረስ የሚጠጉ ኢትዮጵያውያን ይኖራሉ ተብሎ ይታሰባል፣ በህጋዊም በህገ ወጥም። ነገር ግን እነዚህ ቢዝነሶች ምንድን ናቸው፣ በምን አይነት መልኩ መስራት ይችላሉ የሚለውን ነው አሁን የምናየው ማለት ነው። ዋና ዋናዎቹ ምንድን ናቸው የሚለውን በተለይ ቀላል የሆኑትን እንዲሁም ደግሞ እዛ እጥረት ያለባቸውን ነው የምናየው። በዋነኝነት የፋስት ፉድ ቢዝነሶች ለኢትዮጵያውያን የሚሆኑ ብዙ የሉም። በርገር ቤቶች፣ ትልልቅ ቤቶች አሉ። እነሱ አንደኛ ዋጋቸው ከሚኖራቸው የቤት ክራይ አንጻር ትንሽ ወደድ ይላል። የኢትዮጵያን ግን ኢትዮጵያን ኮርነር ወይም ኢትዮጵያን ሀውሶች ውስጥ ገባ ብለው ከዋናው አስፓልት ገባ ብለው የሚዘጋጁ ከሆኑ ሰዎች ከየት መጥቶ ይበላሉ ማለት ነው። እዛ ለመዝናናት አይደለም ብዙ ሰው ከዚህ ለስራ ስለሆነ የሚሄደው ውስጥ ገብቶ በልቶ የምግብ ፋይሉን ዘግቶ መውጣት ይፈልጋል አብዛኛው ሰው ማለት። ስለዚህ ራቅም ያሉ የሆኑ ውስጥም የገቡ የሆኑ ወክ የሚያስደርግ ይሁን 50-100 ሜትር ያስገባ ምንም አይነት ችግር የለውም ዱባይ ላይ ማለት ነው። ምክንያቱም ሰዎች የተመጣጠነ ዋጋ፣ መጠነኛ የሆነ ዋጋ ይፈልጋሉ። ምግቡንም ደግሞ እንደዚህ ቀለል ያለ ግን ደግሞ የተጋነነም ነገር አይፈልጉም። ቀለል ያለም ነገር በጣም ያነሰም ነገር አይፈልጉም። መካከለኛ የሆነ ኳሊቲ ያለው ኳሊቲ ስላችሁ ከምግብ ጥራቱ አንጻር ሳይሆን ከሚይዘው መጠን አንጻር ማለት ነው። ሳይዙ መካከለኛ የሆነ ምግብ ማቅረብ ይቻላል ማለት ነው። ስለዚህ በዚህ መልኩ መሰራት ይችላል። ለምሳሌ የት አካባቢ ነው መሰራት የሚችለው የሚለውን በደንብ ስናይ በብዛት ወደ ዴራ አካባቢ ያሉ የአበሻ ሰፈሮች ላይ እንደዚህ አይነት ፍላጎቶች አሉ። የአበሻ ሰፈሮች ናቸው፣ የአፍሪካውያን ሰፈሮች ናቸው፣ በአብዛኛው የስራ ሰፈሮች ናቸው። አነስተኛ ገቢ ያላቸው ሰዎች፣ መካከለኛ ገቢ ያላቸው ሰዎች እንዲሁም ደግሞ ከፍተኛ ገቢ ያላቸው ሰዎችም የሚኖሩበት ነው። ስለዚህ ይህን ስራ ለመስራት በይበልጥ የሚያስፈልገው እዛ አካባቢ መገኘት ነው። አሁን የምነግራቸው አብዛኛው ቢዝነስ የአበሻ ሰፈር ላይ ከስተመሮቻቸው የአበሻ የሆኑ አካባቢዎችን ነው የምነግራችሁ ማለት ነው። ቢዝነሶችንም ለዛው እና የፋስት ፉዶች በቀላሉ መዘጋጀት የሚችሉ ናቸው። ውስጥ ገባ ሲሉ ስለሚቀንሱ በቅናሽ ማቅረብ ስለሚቻል ሰው እናንተ ጋር መጥቶ መጠቀም ይችላል ነው ዋናው ሀሳብ። ራቅ ሲልም ይመጣል። ሰው በጣም ውስጥ ገብቶ ላይ ፎቆቶ ነው እቃ የሚገዛው። የአበሻ እቃ ከሚይዙ ሰዎች የሄደ ልብሶች፣ የተለያዩ እቃ አይነቶችን ማለት ነው። ስለዚህ እነዚህንም ለማድረግ አይከብደውም እና በቀላሉ ወደ እናንተ መጥቶ መጠቀም ይችላል። አንደኛ። ሌላው ደግሞ ቡና የማፍላት ቢዝነስ ነው። ዱባይ ላይ የተለያዩ ቡና ጠጡ ቤቶች አሉ። እነሱ ትክክለኛ የኢትዮጵያ ውስጥ ያለውን የኢትዮጵያን ባህል የያዙ ቡና የሚሸጡ ሰዎች አይደሉም። ዱባይ ላይ ቡና ጠጡ ቤቶች የሺሻ ማስጨሻ ቤቶች ናቸው። ያው የሚታወቅ ነው እዛ ሀገር ህጋዊ የሆነው መስራት ስለሚቻል ማለት ነው። ለራሴ ነው እያሉ ላይሰንስ እያወጡ መስራት ስለሚችሉ ጎን ለጎን ይሰራሉ። ይሄን ለማለት አይደለም። ዛሬ የነገርኳችሁ የቢዝነስ አይነቶች ቡና ብቻ ኮርነር ላይ፣ ሞሎች ላይ ወይንም ደግሞ መንገድ ላይ
ትንሽ የኮርነር ይዛችሁ ቡናው እዛ ጋር ይፈላል። ሰዎች ቆመው ራሱ ይጠጣሉ። ይህ ባህሉን፣ ሽታውን፣ ጭሱን እያዩት ማለት ነው። ስለዚህ በዛ መልኩ መደረግ የሚችል ነው፣ እዛ መፈላት የሚችል ነው ማለት ነው። እሱን ለማለት ነው። ከዛ ውጭ ግን ይሄ እዛ የተለመደው የቡና ጠጡ የተሳሳተ ለሌላ ዓላማ የሚውል ሌላ ድርጊት ያለው ነው እና እሱን ለማለት አይደለም። ይሄ ያልኳችሁ ቢዝነስ ይለያል። ከዛ በቀላሉ መሰራት የሚችለው ሞሎች ውስጥ፣ ሌሎች ኮርነር ላይ መስራት የሚችል አይነት ቢዝነስ ነው። በቀላሉ ይሰራል፣ በቀላሉ መዘጋጀትም የሚችል ነው። ወጪውም አነስተኛ ነው። በዋነኝነት ለዚህ ስራ የሚያስፈልጉት መቀመጫ ያስፈልጋል። መቀመጫ ሲባል ትንንሽ ፕላስቲክ ወንበሮች ናቸው። ልክ እዚህም ሀገር እንዳሉት ብዙ ሰው እዛ አይቀመጥም፣ ጊዜም የለውም። ባሉበት ቦታም ኮሪደር ላይ ማድረስ ይቻላል። ኦሪጂናል ቴስቱን በጠበቀ መልኩ በደንብ ተዘጋጅቶ መቅረብ ይችላል ማለት ነው። ስለዚህ ቡናን ብቻ ታስበው ማለት ነው። ቡናና ፈንዲሻ ሊሆን ይችላል፣ ቡናና ሌላ ኢትዮጵያዊ የሆነ ነገር ሊሆን ይችላል፣ ወይ ቡና ብቻውን ሊሆን ይችላል፣ ወይ እዛ ሀገር ካሉ ቴምር ጋርም ሊሆን ይችላል። ስለዚህ ቡና እዛ ሀገር በደንብ አልተሰራም እስካሁን ድረስ። ገና በጣም ብዙ መስራት የሚችል ቢዝነስ ነው። እንደ ኢትዮጵያ በተለይ የኮፊ አቢሲኒያ የሚባለው የእኛ የኢትዮጵያ ቡና በጣም ታዋቂ ነው፣ ወይም ደግሞ የተገኘው ኢትዮጵያ ውስጥ ብቻ ነው። ስለዚህ የሚበቅለውም እዚህ እስከሆነ ድረስ በዛ ቴስቱ እዛ ማስታወቅ ይቻላል፣ የእኛን ቡና ማለት ነው። እና እሱን ማፍላት ይቻላል፣ እዛ ማዘጋጀት ይቻላል። እንደነገርኳችሁ ግን ራሱን ቡናውን ችሎ ብራንድ ሆኖ ማንም ኢትዮጵያዊ ሲሄድ የሚጠጣበት እና አሁን ዱባይ ላይ ያሉ ቡና ጠጡ ቤቶች ማንም ኢትዮጵያዊ አይገባበት፣ ማንም አይገባ። የሚገባ የተወሰነ ሰው ነው የሚገባው። አላማውም እንደነገርኳችሁ ሺሻ ይጨስበታል፣ ሌሎችም ድርጊቶች ያሉበት ስለሆነ ሁሉም ሰው አይገባበትም። የሚገቡት በጣም ጥቂት ሰዎች ናቸው። እንዲሁም ደግሞ ሰዎችም የተሳቀቁ ነው የሚሰሩት፣ እዛ የሚሰሩ ሰዎች ማለት ነው። ነገር ግን ቡና ራሱን ችሎ ቢሰራ ብዙ ሰው ይጠቀመዋል። በመቶ ሺህ አካባቢ የሚጠጋ ሰው ኢትዮጵያዊ ወደዛ ይሄዳል፣ ይመጣል በወር ውስጥ ሌሎችም የሱዳኒ ዜጎች ማለት ነው። እና በዛ መልኩ ሰፋ ተደርጎ መሰራት የሚችል የቢዝነስ አይነት ነው። በዛ መልኩ መዘጋጀት ይችላል። ሌላኛው ደግሞ የአበሻ ምግብ ቤት ነው። የአበሻ ምግብ ቤት ቅድም ፋስት ፉድ ብያቸዋለሁ። እነሱ የአበሻ ምግቦችን አይደለም፣ የተለመዱ ምግቦችን ነው። ማንኛውም ሰው ሊጠቀም ይችላቸዋል። የአበሻ ምግብ ቤቶች ግን የአበሻ ብቻ ምግብ የሚቀርብባቸው እነ ጎመን፣ ሌሎችም እዚህ የምንበላቸው ምግቦች ሊሆኑ ይችላሉ። ክትፎ ሊሆን ይችላል። ቀለል ብሎ ቀለል ባለ መልኩ ነበይ አይነት የሚዘጋጁበትን ቤት ማዘጋጀት ይቻላል እዛው ማለት ነው። ኢትዮጵያዊ የሆኑ ዲሾችን፣ ኢትዮጵያዊ የሆኑ የምግብ አይነቶችን በማዘጋጀት እዛው ማቀራረብ የሚቻልበት እዛው መዘጋጀት የሚቻልበት ነው። እሱም ኮሪደር ላይ ራቅ ብሎ መስራት ይችላል። ሰው ይሄዳል። በነገራችን ላይ ዱባይ ላይ የትም ብትሉ ሰው ርቆ ሂዶ መጠቀም የሚችል ስለሆነ ምንም ሊያሳስባችሁ አይገባም። እንደ ወክ እያደረገ ይሄዳል ሰው፣ ወይንም ደግሞ እናንተ ያላችሁበት አካባቢ ሂዶ መጠቀም ይችላል። አሉ ቤቶች ግን ውድ ናቸው። በጣም በጣት የሚቆጠሩ ቤቶች አሉ። ከአስር ቢያን በታች የሆኑ ቤቶች፣ ብራንድ የሆኑ ቤቶች አሉ። እዛ ብዙ ሰው አይሄድም። የዱባይ ነዋሪ ወይም ደግሞ ሌሎች ዜጎች የኢትዮጵያ ምግብ ለመቅመስ ብሎ የሚሄዱ ናቸው እንጂ እንደ ኢትዮጵያ ምግቤ ብሎ ለመጠቀም የሀገሬ ምግብ ብሎ ለመጠቀም የሚሄድ ሰው በጣም ውስን ስለሆነ በዚህ መልኩ ቢዘጋጅ፣ ቀለል ብሎ ቢዘጋጅ፣ ዋጋው ጥሩ ቢሆን ሰው ይጠቀማል። በቀላሉ ገበያ ማግኘት ይቻላል። ስለዚህ እነዚህ የቢዝነስ ሀሳቦችን በደንብ አይታችሁ አስባችሁባቸው እንድትሰሩ፣ የተለየ ሀሳብ ካላችሁ ደግሞ ኮሜንት ላይ ብታስቀምጡ እኛም ገብተን ሀሳብ ለመስጣት ለመረዳት ያለው ነገር በደንብ ለመተባበር እንችላለን። የዱባይም ህግ ድሮ አከራዩ ከትርፉ ወደ ግማሽ አካባቢ የሚሆነውን ይወስድ ነበር። አሁን ዱባይ ያስቀርታለች። ስለዚህ 100% እናንተ ራሳችሁ ናችሁ የምትወስዱት። ይህም ሌላ አማራጭ ስለሆነ በዚህ መልኩም ጥቅም ስላለው ለኢትዮጵያም ለሀገራችሁም ዶላር መላክ ስለምትችሉ በዚህ መልኩ ብታዘጋጁት ጥሩ ነው ብለን እናስባለን። በያላችሁበት መልካም ጊዜ ይሆንላችሁ። በቀጣይ በተለያዩ መረጃዎች ብቅ እንላለን። መልካም ጊዜ።